አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ በድሪያ ኤንድ ማሚት ዩቲዩብ ተከታታይ ውድ ቤተሰቦቻችን እንዴት ናችሁ? ሰላም ናችሁ? ያላ ሰላም ናዝነት በእናንተ ላይ ይሁን ኢንሻአላህ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ? ሁሉ ሰላም፣ ሁሉ ጤና? አልሐምዱሊላህ ከኛ ጋር ሁሉ ሰላም ነው። በድሪያ ኤንድ ማሚት ዩቲዩብ አዲስ ከሆናችሁ ሰብስክራይብ አድርጉ፣ ላይክ ሼር ኮሜንት አድርጉ ኢንሻአላህ ቢዝኒላህ። አይሺ ኮሜንት ማንኛውንም ኮሜንት አስተያየታችሁን እንቀበላለን። ኮሜንት ስራ አስቀምጡ። ዛሬ ዘንላችሁ የቀረብነው ክፍል 2 ክፍል 2 ጨውታችን ይቀጥላል ኢንሻአላህ። ጨውታችን ይቀጥላል። ወይኒ ስልኩም ቢዚ ነው። እንደገና ልፈቀዳል። ኢትዮጵያን ሞክራለ እናትና አባቶቿ ምን ቢያሉ ምን ይሻለነ? ተው ግራ ገባኝ እኮ ለማላዋራው። እሷኑ ሲል ደውልላትና እስኪ ምን እንዳደረሰች ደግሞ ሲል ጠይቃል። ሲል ደውልላት ቤተሰቦቿ ምን ቢያሉ እኛ ሀላል የፈለግነው ለምን ወደ ሀራም እንድንገባ እንደሚገፋፉን አላውቅም። እኛ ሀላልን ስንፈልግ ለምን አይፈቀድልንም? ያ ረብ። እስኪ ለማንኛውም ልሞክርላት እስኪ እና እንደተፈቀደላት እና እንዳልተፈቀደላት እስኪ ልጠይቃት። ስራ ላይ ነች መሰለኝ። በስንቱ እናስብ። ስራ እዚህ በጣም ያሰቃየናል። የእኛን ችግር አይረዱልን። እንደገና እንድንጨናነቅ ያደርጉናል። ቢፈቅዱልን ደስ ብሎ እንደው ተገናኝተን ላይፋችንን ብንቀጭ ምን አለበት? እስኪ ድጋሚ ልሞክር። አልሰራም ማለት ቢዚ ነች መሰለኝ። እስኪ ልሞክር። ጠራ እየጠራ ነው እየጠራ ነው፣ ግን ይቋረጣል። እሷንም አሰቃየዋት። እኔ እሷ ራሱ ታሳዝነኛለች በጣም። ጠራ ሄሎ፣ ሰላም አለይኩም ፍቅር። ወአለይኩም ሰላም ወራህመቱላሂ ወበረካቱ። እንዴት ነሽ የኔ ቆንጆ? አልሐምዱሊላህ ሰላም ነኝ። ሰላም ነው አሎ? ሰላም ነኝ አልሐምዱሊላህ። ዛሬ ብታይ በቃ ዱዓ ሳደርግ ነው ያደርኩት። በቃ ስጨናነቅ 10 ጊዜ በህልሚ እየመጣሽ ምናምን ነገር። እንዴት ነሽ? ሰላም ነኝ አልሐምዱሊላህ። ትንሽ ስራ ቢዚ ሆኜ ነበር የጠፋሁት። አሁን እኮ ስደውልሽ ራሱ ቢዚ አረሽብኝ። ስራ ላይ ነሽ ብዬ በጣም እንትን አልኩኝ። አዎ ስራ ላይ ነኝ። በዛ ላይ ፋዘር እንደብየለት ነበረ። ምን አለሽ? ፋዘር ፈቀዱልን? አረ አልፈቀደም። ፋዘር በጣም አካብዷል። በስ ዘመር ናችሁ ዝምድና እንዴት ወንድምሽን ታገቢያለሽ ምናምን እያለ ነው። ዘመድ ናችሁ? ያው ከዚህ በፊት የማንተዋወቀውን ዝምድና ነው። ከኛም እኮ የቀረበ የተጋባ አለ። ሸሪያውም ይፈቅድልናል ብለሽ ለምን አላሳመንሻቸውም? ትንሽ ያው እኔ ሞከርኩኝ ግን ገና ነው እንዳሉሽ? አዎ ገና ነው። እስኪ ደግሞ ሞክራለሁኝ። ፋዘር ያው ትንሽ አካብዷል። አማክሬ ሌላ የሚረዳን ሰው የለም ወይ? አጎቱ የወንድም የሚረዳን ፋዘርን የሚያስረዳልን? እስኪ ፋዘርን ያስረዳዋል ብዬ የማስበው ወንድሜ ጋር ደውላለሁ። አዲስ አበባ አለ እሱ። እስኪ እንድለምንልኝ እና እሱ እንዳሸንፋቸው አደርጋለሁ። በቃ እስኪ እንደምንም ብለሽ እንትን በይ። እኛ ወደ ሀራም ከመሄዳችን በፊት ወደ ሀራም ከሚገፋፋን ሀላልን ነገር ለምን እንድንንትንነት እስኪ እና አስረጁ። በጣም እስኪ ለወንድሜ ደውልለትና ያለውን አክባር እነግራለሁ። እሺ ደው የኔ ቆንጆ። እሺ ቻው። እሺ እሺ ቻው። እወድሻለሁ። ውድድ ለማድረግሽ። እሺ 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 በቃ እሺ። ወይ ቤተሰብ ግን ለምንድን ነው የማይፈቅድልን? እኮ ግራ ገባኝ። ከሩቅም ሲመጣ ማን ነው ምንድን ነው ይላሉ። አሁን ደግሞ እንደገና ዘመድም ዘመድ ብንጋባ ጥሩ ነው የሚመስለኝ። ያኔ ብዙም እንደዚህ ወንድም እህት አለ፣ ትንሽ ራቅ ያለ ነው ዝምድናችን። ግን ብንጋባ ለኛ ጥሩ ነበረ።
İnşallah biiznillah sizi dua edergalo ya Rabbi. ምን ማድረግ እንዳለብኝ አላቅም። ከስራ ጋር እንደገና ሌላ ሐሳብ ልጅዮ ሌላ ውስጥ ነው እየገባሉ። ምን ይሻለኛል? ፋዘር እንዳሳምንልኝ ወይ ብራዘር ጋር ደውል እስኪ እሱ ትንሽ ነገር አለ ስለሆነ ምናልባት ቢያሳምናቸው ማለት ነው። ዘመድ ከዛሬ ተጠያይቀን ማናቀውን ዘመድ ነን ይላሉ። የሩቅ ስናገባ በምን አውቀሽ እንዴት ሆኖ ወዴት ሆኖ ይላል። ምን እንደምናደርግ ግራ ገባኝ። እስኪ ወንድሜ ጋር ልደውል፣ እሱ ምናልባት ትንሽ ሊረዳኝ ይችላል ብያ። የድሮ ባህል ገና ባህላቸው አልለቀቃቸውም። ጤና ይስጥልን። የኮቪድ ጽኑ ህሙማን ቁጥር እየጨመረ ነው። መዘናጋት ብዙዎችን አሳጥቶናል። አሎ አሎ ሰላም አለይኩም። ወአለይኩም ሰላም ወራህመቱላሂ ወበረካቱ። ሲስቱ እንዴት ነሽ? አለን አልሐምዱሊላህ። እንዴት ነህ አንተ? ደግሞ አረበኛው ነው አማርኛው ትደባለች? አዎ በቃ እኛ እዚህ ጋር ከጥርዞች ጋር ምናምን አይደል እንዴ የምንወራው? አሉ እኮ አንዳንዶች ችኮች አይደል? እንዴት ነሽ? አለሁ አልሐምዱሊላህ ሰላም ነው። አለሁልሽ። ዛሬ እንዴት ተከሰትሽ? ጠፍተሻል እኮ። በቃ አንዳንድ ጊዜ ወንድ መጠየቅ አያስፈልግም እንዴ? ኧረ እኛ አንተ ተሽናል። ምን አዲስ ነገር ተገኘ እንዴ? ጠፍታልሽ እኮ። ምን እባክህ ፋዘር ግን እንትን እያልኩ ነበረ። ፋዘርም ባለ ምን አዲስ ነገር ተገኘ? ትዳር ልንጋባ ነበረ። ኧረ የመቼ ተመቸሽኝ? ልትሰቀኝ ነው? መቼ አሰቀለኝ ፋዘር? እንዴት ነው ምን አለሽ? ሼባው እኮ ያካብዳል። አካባጅ ነገር ነው ሼባው። ምን አለሽ? ፋዘርማ ዘመድ ነን ምናምን ይላል። ዘመድ? እንዴ ዘመድ ነገር ነው እንዴ? ባሉካ የኛ የአህመድ ማመድ እኮ ልጅ። ኦ እሱ ያው ትንሽ ስለ ያካብዳሉ፣ ግን ምንም ማለት አይደለም። ዋናው ኮይን ነው። ኮይን አለው እንዴ? አንተ ደግሞ የሚፈልገው ለሰው ልጅ ፍቅር ነው እንጂ ወይ ዴ ነው? ፍቅር ከጊዜም በኋላ ይመጣል። ዋናው ኮይን ነው። ኮይን አለው፣ ደህና ስራ አለው፣ ሙሉ አፍ ያለው። ለእኛም ለቀቅ ካረገልን እንትን እንላለን። ሙስሊም ነው። አልሙየም አላህን ይፈራል፣ ይሰግዳል፣ ይጦማል። ይህን ነው ፈልገው እኔ። በሱ ላይም እኮ ሙስሊምም ገንዘብ ያስፈልገዋል። ዝም ብለሽ እንዳትሸወጅ። ለማንኛውም ደህና አድርገሽ መጀመሪያ ለእኛም ለቀቅ እንዲያደርግ ምናምን ነገር ይዋ አዝረጅው። አይደብረም እንዳንተ ሙስሊም ነው ወይ ሶላት ይሰግዳላት? እሱ ተመችቶኛል፣ ሙስሊም መሆኑ ተመችቶኛል። እኔ ደግሞ አረብ ነው ምናምን ትኛለች ብዬ ነበረ። ከዚሁ ከኛው ጋር የሄደውን ነው እንዴ? አላ ሲመችሽ። ለማንኛውም ፋዘርን አላት እናግባባዋለን። አትጨናነቂ። ለብር ችግር የለ፣ ጃፓውን እንመነዝራለን። ብቻ ግድ ነው እንደ ፋዘር እንዲፈቅድ ብቻ ጥረት አድርግ። ፋዘርን በቃ አጎታችን ጋር ሳልደወልሽም እንዴ? ወንድሙን ትንሽ ይሰማዋል። እስኪ አጎታችን ጋር ደውለሽ ደግሞ በደንብ እንትን በይው። በቃ አንተ አሳምንልኝ፣ እኔ የፈለግከውን ነገር አደርግ። ጣጣ የለውም። በቃ ኮይኑን እንዲመዝ ጠይቄው። ችግር የለውም። ለሱ አስለን ብቻ ዋናው ይሳካልን። በቃ ጣጣ የለውም። አንደኛ ወደ ሀራም ከምንሄድ ከወዱ ብንቀጨው ጥሩ ነው። እንዴ ጣጣ የለውም። እኛ እዚህ ስንቱን እያተራመስን ነው። ደግሞ ለትዳር ለመጣ ሰው ደግሞ እንደዚህ ይባላል እንዴ? ኧረ አብሽሬ፣ ጣጣ የለውም። አብሽሬ። በቃ ይመች ብራዘር። ይመችሽ ሲስቶ፣ ይመች። ወይ ዱንያ ወይ ዱንያ! ወንድሜ ብር ፈለገ፣ አባቴ ዘመድ ነን አለ። እኔ ምን ይሻለኛል? ከወንድ ተቤተሰብ ርቆ ከባድ ነው። እሱን አምኜ እሱን ተከትዬ እንደገና ምንም ቢወደኝ የፍቅር መጨረሻው አያስታውቅም። ስለዛ ላዚም ቤተሰቦችን ማሳመን አለብኝ። ከቤተሰቦችማ ቃል መውጣት የለብኝም። አንደኛ ካላህ መንገድ ነው የምወጣው፣ ከቤተሰቦቼ ቃል መውጣት ግዴታ ማሳመን አለብኝ። እስኪ ደግሞ አጎቴ እንደውልለታለሁ። ፍቅር ወይ ፍቅር ወይ ፍቅር! የምን ፍቅር? ፍቅር ሁሉ ቀን ትጀናጀኛለሽ። አር ፍቅር ምናምን እያለ
አለይኩም ወራህመቱላሂ ወበረካቱ ወንድምዬ ይሆነ አንቺ ተረጋጊ መጀመሪያ መጀመሪያ ማርግ ያደብሽ ነው ወቂ ኮይን ነው በር ነው በር ነው የዛሬ ጨዋታዬን ይመስላል ኢንሻአላህ ቢዝኒላህ በቀጣይ ከተል ደሞ ይቀጥላል ኢንሻአላህ ቢዝኒላህ እንዴት አያችሁት በዛሬ ጊዜ ያው አብዛኛው ጊዜ ሲያስፈቀዱ በተዛብ አንደኛ ዘመር ነው አንዴ በራለው ምን አለው ዘሩ ምንድነው የሚሉት ነገር አላችሁ ይሄ ተጋቢ ነው ትላላችሁ እስቲ አስተያየታችሁን ኮሜንት ላይ አድርጉን ኮሜንት ላይ አስቀምጡልን እንወዳችኋለን ሰብስክራይብ ሼር ማድረጋችሁን አትርሱ በትሪ ኤንድ ማሚ ዩቲዩብ ወሰላሙ አለይኩም ወራህመቱላሂ ወበረካቱ ላላህ ብለን እንወዳችኋለን ላላህ ብላችሁ ደዱን ሰምታችኋል